አመልጣን ነው በቃ በአጥር ላይ እንደገና ጎረቤ መሰላል አልኩልን በዛ ላይ ነው ያመለጥ ነው በቃ ሽንት ቤት ውስጥ ነው ያንን እነኚህ ልጆች ራሱ ሽንት ቤት ውስጥ ነው ይዘን ያለ ነው በዛች በቃ ቢያንስ አራት ሰዓት ያህል ሽንት ቤት ውስጥ ነው ተደብቀን ይወጣ ነው እና እግዚአብሔር እንግዲህ ከእግዚአብሔር ቀጥሎ እንግዲህ መንግስት ይሄ እንዲደርስልንና እንዲያይልን ነው የምንለው በጣም የሚያሳዝን ድርጊት እየተደረገብን ያለው ክርስቲያን ያው መኖር አልቻልም እንግዲህ እናንተ ደግሞ የበለጠ እንድትረዱን ነው